ይስጥልን ተመልካቾቻችን። ይህ በሳምንት አንድ ጊዜ ወደ እናንተ የሚደርሰው የኢትዮ ኖርዌይ ቲቪ የዜና ዘገባ ሰዓታችን ነው። አርሴማ መድኑ ነኝ። አበይት ርዕሶችን በማስቀደም ዜናዎቹን አሰማችኋለሁ። ኢትዮጵያውያን በኖርዌይ ታላቅ ሰላማዊ ሰልፍ አካሄዱ። የኢትዮጵያ ኮሚኒቲ በኖርዌይ ለራብ የተጋለጡ ወገኖቻችንን ለመርዳት እርዳታ እያሰባሰበ መሆኑን ማሳወቁንና ሌሎችንም እንቃኛለን። መልካም ጊዜ። ኢትዮጵያውያን በኖርዌይ ታላቅ ሰላማዊ ሰልፍ አካሄዱ። ሰላማዊ ሰልፉ የተካሄደው ማርች 15 2016 ሲሆን የኢትዮጵያ መንግስትና የኖርዌይ መንግስት 800 ጥገኝነት ጠያቂ ኢትዮጵያውያንን ያለ ፍላጎታቸው ወደ ኢትዮጵያ ለመመለስ በ2012 የተዋዋሉትንና በዚህ ዓመት ለመተግበር እየተንቀሳቀሱ ያሉትን ድርጊት በመቃወም ነው። ሰላማዊ ሰልፉን ያዘጋጀው የኢትዮጵያ ጥገኝነት ጠያቂዎች ማህበር በኖርዌይ ከተለያዩ ድርጅቶች ጋር በመሆን ነው። ሰላማዊ ሰልፉ የተካሄደው በኦስሎና ሌሎች የኖርዌይ ትላልቅ ከተሞች ነው። በኦስሎ የተካሄደው ሰላማዊ ሰልፍ በኖርዌይ ፓርላማ ፊት ለፊት ነው። የኢትዮጵያ ኮሚኒቲ በኖርዌይ በረሃብ አደጋ የተጋለጡትን ኢትዮጵያውያንን ለመርዳት ገንዘብ እያሰባሰበ ነው። የኢትዮጵያውያን ማህበር በኖርዌይ በረሃብና በድርቅ የተጎዱ ወገኖቻችንን ለመርዳት የገንዘብ አሰባሳቢ ግብረ ኃይል አቋቁሟል። በወገኖቻችን ላይ እየደረሰ ያለው ዘርፈ ብዙ ችግርና መከራ መገለጫ ቋንቋ የለውም። ወገኖቻችን እንደ ቅጠል እየረገፉ ባሉበት በአሁኑ ወቅት እንደ ኢትዮጵያዊና ትውልደ ኢትዮጵያዊ የቻልነውን ሁሉ ልናደርግላቸው የሚገባን ወሳኝ ወቅት ዛሬ ነው። ስለሆነም ማህበረሰባችንን በማሰባሰብ የበኩላችንን ድጋፍ ለማድረግ ባዘጋጀነው የገንዘብ ማሰባሰቢያ ዝግጅት ላይ እንዲገኙልን በአክብሮት ጋብዘኖታል ሲሉ የማህበሩ ሊቀመንበር ወይዘሮ ዙፋን አማረ አስታወቁ። ኦስሎ ከተማ በርካታ ኢትዮጵያውያን የተሳተፉበት የመጽሐፍ ምርቃት ስነ ስርዓት ተካሄደ። ማርች 12 2016 ኩዳድ የተሰኘውና በአቶ ማተቤ መለሰ የተዘጋጀው መጽሐፍ በርካታ ኢትዮጵያውያን በተገኙበት ተመርቋል። መጽሐፉ ባህል፣ ታሪክና ወታደራዊ መረጃዎችና ጥበቦች ላይ ያጠነጥናል። ኩዳድ በሰሜን የኢትዮጵያ ክፍል ጎጃምን መነሻ በማድረግ ስለ ኢትዮጵያ መጽሐፉን በሶስት ገምጋሚዎች ተገምግሟል። የመጽሐፉ ገምጋሚዎች ዶክተር ሙላለም አዳምና ዶክተር ተክሉ አባተ እንዲሁም አቶ ይበልጣል ጋሹ ነበሩ። ተሳታፊዎቹ በርካታ ጥያቄዎች ተነስተው የመጽሐፉ ደራሲ ማብራሪያ ሰጥተውባቸዋል። እየሰመጠ ካለ መርከብ ራስን የማዳኛ ጊዜ አሁን ነው ሲል አርበኞች ግንቦት ሰባት ስራ አስፈጻሚ ኮሚቴ መግለጫ አወጣ። አንደኛ ለአርበኞች ግንቦት ሰባት አባላትና ደጋፊዎች በሙሉ፣ ወሳኝ በሆነ የትግል ወቅት ላይ እንገኛለን። በዚህ ወቅት በትጥቅ ትግሉ በቀጥታ ተሰልፈው ያሉት አባሎቻችን፣ በአገር ውስጥ በህዝባዊ እምቢተኝነት በመሳተፍ ላይ ያሉ አባሎቻችንና ደጋፊዎችን፣ እንዲሁም በውጭ ሀገራት የሚገኙ አባሎቻችንና ደጋፊዎቻችን ሁሉ በአንድ ልብና መንፈስ ህወሓትን ከስልጣን የማስወገድ ስራ ላይ እንዲረባረቡ ስራ አስፈጻሚው ጥሪ ያደርጋል። ሁለተኛ ለአገር መከላከያ ሰራዊት፣ ለፖሊስና የደህንነት አባላት፣ ነገ ከሚወድቀው ስርዓት ጎን ቆማችሁ ወገኖቻችሁን ማጥቃት ተዉ። የመሳሪያዎቻችሁ አፈሙዝ የሁላችንም ጠላት ወደ ሆነው አገዛዝ ይዙር። ከወያኔ በኋላ በሚመጣው ስርዓት የመከላከያ ሰራዊትና ፖሊስ መበተን የለባቸውም ብለን እናምናለን። ይህ እንዲሆን ግን ዛሬ ከአምባገነን ስርዓት ጎን ሳይሆን ከህዝብ ጎን ቁሙ። ሶስተኛ ለህወሓት፣ ብአዴን፣ ኦህዴድ፣ ደህዴግና የኢህአዴግ አጋር ድርጅት አባላት በሙሉ እየሰመጠ ካለ መርከብ ራሳችሁን አውጡ።
አባል የሆናችሁባቸው ድርጅቶች ለሀገራችን ብቻ ሳይሆን ለእናንተም በግል የሚበጁ አይደሉም። ቢቻል በግልጽ ካልተቻለም በስውር ድርጅቶቻችሁን በማዳከም የኢትዮጵያ ሕዝብ ትግልን አግዙ። አራተኛ በኢትዮጵያ ዲሞክራሲያዊ ስርዓት እንዲፈጠር ለሚታገሉ የፖለቲካና ሲቪክ ማህበራት በጋራ የምንቆምበት ወቅት አሁን ነው። ዛሬ የምናደርጋቸው ትብብሮች የረጅም ጊዜ ውጤት ያላቸው መሆኑን ተገንዝበን ኃይላችንን እንድናስተባብር ጥሪ እናደርጋለን። አምስተኛ ለመላው የኢትዮጵያ ሕዝብ ጥያቄዎቻችን አካባቢ ተኮር ሊሆኑ ይችላሉ። ግባችን ግን የጋራ ነው። ከውሃት አምባገነን አገዛዝ ነጻ የወጣሽ ዲሞክራሲያዊ ኢትዮጵያ እንድትኖር ሁላችንም በአንድነት እንድንቆም የአርበኞች ግንቦት ሰባት ስራ አስፈጻሚ ኮሚቴ ጥሪ ያደርጋል ሲል የአርበኞች ግንቦት ሰባት ስራ አስፈጻሚ ኮሚቴ መጋቢት 8 ቀን 2008 ዓ.ም ተመረጠ ባደረገው መደበኛ ስብሰባ ላይ ጥሪ አቀርቧል። የኦሮሞ ኮሚኒቲ በሚኒሶታ ህዝባዊ ውይይት አካሄደ። የሲቪክ ማህበረሰቡም ሆነ የጸረ ሽብር ህጉ የዓለም አቀፉን ህግ ያልተከተለ ለማፈን የተዘጋጀ ነው። መንግስቱን በእግሩ ያቆሙት ከፍተኛ እርዳታ አቅራቢዎች አሜሪካን፣ ብሪቴን እና የዓለም ባንክ ሊያስቡበት ይገባል። ሶማሌ ውስጥ ሽብርተኝነትን እዋጋለው የሚለው የኢትዮጵያ መንግስት የአሜሪካ ፖለቲከኞችን እያታለላቸው ነው። ዘላቂነት ያለው ጸረ ሽብር ትግል አይደለም። ኢትዮጵያ ሶማሌ ውስጥ የምታካሂደው ጦርነት ቆሻሻ ጦርነት ነው። ለአሜሪካ ስትራቴጂካዊ ፍላጎት የሚጠቅም አይደለም። ስለ በቀለ ገርባ ስናወራ፣ ስለ ኦሮሞ ህዝብ መገደል ስናወራ ፕሬዝዳንት ኦባማን ተጠያቂ ማድረግ አለብን። ኦባማ ከመልቀቁ በፊት አንድ ነገር መስራት ይጠበቅበታል። አሁን በአንድ ድምጽ የምናገርበት ወቅት ነው ሲሉ የኦክላንድ ኢንስቲትዩት ተመራማሪ የሆኑት ሚስት ኡንራዳ ሜታል በስብሰባ ላይ አስታወቁ። በተጨማሪም ሴናተር አሚ ክላውቸር በተወካያቸው አማካኝነት ስብሰባውን ተሳትፈዋል። በጉዳዩ ዙሪያ ለሴክሬታሪ ደብዳቤ መጻፋቸውን አስረድተው የጻፉት ደብዳቤም ስብሰባው ላይ ተነቧል። በሰብአዊ መብት ተሟጋችነታቸው የሚታወቁት ሚስ ኤሚ ከሚኒሶታ ንግግር አድርገዋል። በኢትዮጵያ የታየውን ሰብአዊ መብት ጥሰት አውግዘዋል። ማንኛውም ሰው የሰብአዊ መብት ተሟጋች መሆን አለበት ይችላልም ብለዋል። ሰብአዊ መብት በሚጥሱ ግለሰቦችን ለዓለም አቀፍ ፍርድ ቤት ማቅረብ፣ አሜሪካ የስደት ባለስልጣናት በማቅረብ እርምጃ ማስወሰድና የጉዞ እገዳ እንዲጣልባቸው ማድረግ እንደሚቻል አስረድተዋል። በተጨማሪ ከኦሮሞ ኮሚኒቲ ጋር በመሆን የመረጃ የማሰባሰብ ስራ እየሰሩ መሆኑንም አስታውቀዋል። ከኦሮሞ ካክስ በሚኒሶታ ወጣት አማኔ በዳሶ በስብሰባው ላይ በመገኘት ንግግር አድርገዋል። የድርጅታቸውን ዓላማ አስረድተው በኢትዮጵያ ለሞቱት የኦሮሞ ተወላጆች የአንድ ደቂቃ ሐዘን እንዲደረግላቸው አድርገዋል። የኢትዮጵያ መንግስት በዋሽንግተን ዲሲ ከፍተኛ የቅስቀሳ ስራ እንደሚሰራና ያንን በመቃወም ድርጅታቸው ለአሜሪካውያንና ለኢትዮጵያውያን እውነታውን ለማሳወቅ እየሰራ መሆኑን አብራርተዋል። ከኖቬምበር 2015 ወዲህ ብቻ ከ200 በላይ ሰላማዊ ኦሮሞዎች ተገድለዋል ሲሉ ታሽቴ ዋቆ ከኦሮሞ ኮሚኒቲ አስረድተዋል። ህዝባዊ ስብሰባ የተካሄደው በሚኒሶታ ከተማ ሲሆን የስብሰባው አዘጋጅ የኦሮሞ ኮሚኒቲ በሚኒሶታ ነው። የስብሰባው ርዕስ በኦሮሚያ ሰብአዊ መብት ጥሰትን ማሳወቅና ሰብአዊ መብት ጥበቃን ማጠናከር የሚል ነው። ጠቅላይ ሚኒስትር ኃይለ ማርያም የዓለም አቀፍ ማህበረሰብን እርዳታ ጠየቁ። ሮይተርስ እንደዘገበው ጠቅላይ ሚኒስትሩ ማርች 17 2016 በሚሊዮን ለሚቆጠሩ ኢትዮጵያውያን ራብተኞች አስቸኳይ የምግብ እርዳታ ጠየቁ። ኢትዮጵያ አልተራባችም ሲሉ የነበሩት ጠቅላይ ሚኒስትሩ ምንም እንኳን በርካታ ችግሮች በዓለም ላይ ቢኖሩም በምንም ተአምር ኢትዮጵያ ልትረሳ አይገባም ብለዋል። ለ750,000 ከጎረቤት አገሮች ለመጡ ስደተኞች መጠለያ የሰጠችው ኢትዮጵያ ልትረዳ ይገባል ሲሉ ተማጽነዋል። የኖርዌይ ባንክ በታሪክ ዝቅተኛ የሆነ ወለድ አመጣ። እንደ ማዕከላዊ ባንክ ስራ አስኪያጅ አስታይን ኡልሰን ከሆነ ወለድ በታሪክ ዝቅተኛ ወለድ ነው። ወለድ በያዝነው አመት ውስጥ ከዚህ ሊወርድ እንደሚችል ኃላፊው አብራርተዋል።
ስለ ወለድ በሚወያይበት ሰባዊ ወቅት በርካታ ባንኮች ለቤት ገዢ የሚሰጡትን ብድር ወለድ ከሁለት በመቶ በታች አድርገውታል። የዝቅተኛ ወለድ ለሶስት ዓመታት እንዲሰራ የተወሰነ ነው። የቤት ሳምጣኔ ሀብት ኤክስፐርት ከፍተኛ ኢኮኖሚስት የሆኑት ሬድ ክሮን ፔተርሰን እንዳብራሩት ተለዋዋጭ የሆነው የቤት ግዢ ብድር ወለድ የበለጠ ዝቅ ለማድረግ አሁንም እድሉ ሰፊ ነው። ባንኩ ዝቅተኛውን ወለድ የወሰነው ማርች 17 2016 ሲሆን ሪፖርቱ የተወሰደው ናት አቢስተንት ከተሰኘው የድረገጽ ጋዜጣ ነው። የቀኝ አክራሪው ብራይቪክ ኖርዌይን እየከሰሰ ነው። ብራይቪክ የኖርዌይ መንግስት እስር ቤት ውስጥ በብቸኝነት እየተሰቃየ ነው ሲል ሞግቷል። ብራይቪክ ብቻውን መታሰሩ እንዲቆምለት ጠበቃ ይዞ እየተከራከረ ነው። የብራይቪክ አቤቱታ ከታሰረበት ከሺየን እስር ቤት ወደ በቅርብ ቀን ወደ ኦስሎ ፍርድ ቤት ይዞራል። ኖርዌጂያንን መጨፍጨፉ ይታወሳል። የኖርዌጂያን ደራሲዎች ያልበሰለ ብቸኝነት ያጠቃው ተኩላ ብለውታል። ኢቨንደን አስተርመን የተሰኘው ደራሲ የብራይቪክን አስተሳሰብ ሲተነትን ጨለማው ሌሊት ብሎታል። በብራይቪክና በአስተሳሰቡ ላይ ጥናት በማካሄድ ላይ የምትገኘው ስዊድናዊ ተመራማሪ ሚያ ኤሪክሰን ብራይቪክ ከአየር አልተወለደም፣ ከማህበረሰቡ ውስጥ የወጣ ነው ሲሉ ደምድመዋል። የካንሰር ተመራማሪው የንጉሱን ሽልማት አሸነፉ። የኦስሎ ዩኒቨርሲቲ ፕሮፌሰር ሽታል ታስከን የንጉስ ኤላቭን የ2016 የካንሰር ምርምር ሽልማት አሸነፉ። ሽልማቱም 1 ሚሊዮን ኖርዌጂያን ክሮነር ነው። ንጉስ ሃራልድ በካንሰር ማህበር ስም ሽልማቱን በመጪው ሰኔ ለአሸናፊው ይሰጣሉ። ፕሮፌሰር ሽታል ታስከን የባዮቴክኖሎጂ እና ሞለኪውላር ባዮሎጂ ማዕከል ዳይሬክተር ናቸው። ግኝቱ በዋናነት ሰውነት በሽታውን ለመከላከል የሚጠቀምበትን ዘዴ ለመረዳት አግዟል። ውጤቱ የሚቀጥለውን የኢሚዩን ቴራፒ ለማሳደግ ያግዛል። ፕሮፌሰሩ በሽልማቱ መደሰታቸውን ገልጸዋል። ዜናው የተወሰደው foshing.no ከተባለው የኖርዌይ የምርምር ድረገጽ ነው። ለዚህ ሳምንት ያዘጋጀናቸው እነዚህ ነበሩ። በቀጣይ ሳምንት እስከምንገናኝ መልካም ጊዜ።